ሰላም ጤና ይስጥልኝ ውድ አንዳፍታ ሚዲያ ተከታታዮች እንደምን አላችሁ? ዛሬ የተለያዩ መረጃዎችን ወደ እናንተ እናደርሳለን። በዛሬው ልዩ መረጃችን ወሲባዊና እርቃን ምስሎችን በራሱ ያዘጋጀ በማህበራዊ ሚዲያዎች በመልቀቅ የበርካታ ኢትዮጵያን ሴቶች ህይወትን ስላመሰቃቀለው ግለሰብ የምናደርሳችሁ ልዩ መረጃ ይኖራል። ግለሰቡም በፖሊስ ቁጥጥር ስር ይገኛል። የጉዳቱ ሰለባዎችም የተናገሩት አለ። በዚህ ዙሪያም ይህንኑም አነጋጋሪ መረጃ ወደ እናንተ እናደርሳለን። በሌላም ተመሳሳይ ዜናም በባህር ዳር ከተማ በማዲያም ነዳጅ የሚቀዳውን የሥራ ገንዘብ ዘርፈው ስለሄዱም ግለሰቦችና ስለ ፖሊስ ክትትልም የደረሰን መረጃ አለ። ይህም ልዩ መረጃም ወደ እናንተ ይደርሳል። በተመሳሳይ ልዩ መረጃችን ዛሬ የፌዴራል ፖሊስ በአገሪቱም በጥብቅ ሲፈለጉ የነበሩ 95 ሰዎች በቁጥጥር ስር ዋሉ መሆኑን አመልክቷል። የተያዙት ከውጭ ሀገራት ሳይቀር ነው ተብሏል። ይህንን መረጃም አንድ አፍታም ወደ እናንተ የሚያደርስ ይሆናል። አደገኛው የአንበጣ መንጋም በነጭ ጤፍ ምርቱ በሚታወቀው ምንጃር ሸንኮር በዛሬው ዕለት ገብቷል። በዚህ ዙሪያም የምናደርሳችሁ መረጃ ይኖራል። የበርካታ ኢትዮጵያን ሴቶችን ምስል እርቃናቸውን በማስመሰልና ወሲብ ሲፈጽሙ የተነሳ ፎቶም በማስመሰል በፎቶሾፕ አቀናብሮ ምስሎቹን ለራሳቸው ለሴቶቹ እንደዚሁም በተለያዩ ማህበራዊ ድረገጾች ሲያሰራጭ የነበረው ግለሰብ በቁጥጥር ስር ውሏል። የግለሰቦችን ፎቶግራፍ በማቀናበርና አስነዋሪም አጸያፊ ድርጊት የፈጸሙ በማስመሰል በተለያዩ ማህበራዊ ድረገጾች ሲለቅ ቆይቷል። የተጠርጣሪውን ጉዳይ እያጣራ ያለው የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ እንዳስታወቀው ከሆነ በዚሁም በተቀናበረው አስነዋሪ ፎቶግራፍ ከ200 በላይ ሰዎች ለስነ ልቦናና ለማህበራዊ ቀውስ ተዳርጓል። ግለሰቡ ከአንገት በላይ ያለውን የኢትዮጵያውያን ሴቶችን ምስል ነቅሎ ከአንገት በታች ደግሞ እርቃናቸውን ወሲብ ከሚፈጽሙ ሌሎች ምስሎች ጋር በፎቶሾፕ በማቀናበር ነው በተለያዩ ማህበራዊ ሚዲያዎች ሲለቅ የነበረው። ምስሎቹን በአንድ መልኩም ለግለሰቦቹም፣ ለራሳቸውም፣ ለቤተ ዘመዶቻቸውም፣ ለጓደኞቻቸውም፣ ለእጮኛቸውም፣ ለስራ ባልደረቦቻቸውና ለባለቤቶቻቸው ጭምር በግል የሚላክ ሲሆን በሌላ መልኩ ደግሞ በቀጥታም በማህበራዊ ሚዲያዎች ሲለቀቅ የቆየ መሆኑንም የሸገር ዘገባ አመልክቷል። በሌላ መልኩ የአዲስ አበባ ፖሊስ ኮሚሽንም እነዚሁም የተቀነባበሩ የእርቃንና የወሲብ ምስሎች የተጠቂዎቹን ሴቶች ትክክለኛ ምስሎች ከፌስቡክ፣ ከቴሌግራም ቻናልና ከሌሎች ማህበራዊ ድረገጾች ላይ በመውሰድ አስነዋሪ በሆነ መልኩም የተቀነባበሩ መሆኑን አመልክቷል። እንደ አዲስ አበባ ፖሊስ ኮሚሽን መረጃ ከሆነም ግለሰቡም በዚሁ ተግባሩም ከ200 በላይ የሚሆኑ ግለሰቦችን በፎቶግራፍ በማውረድና ልዩ ልዩም የማቀነባበሪያ ሶፍትዌሮችን በመጠቀም ከአንገት በላይ ያለውን የፊት ገጽታቸውን ቆርጦም በማቀነባበር የተለያዩም አስነዋሪ ድርጊቶችን ሲፈጽሙ የሚያሳይ ፎቶግራፎችን በፌስቡክ፣ በቴሌግራምና በኢሞ ለቋል የተባለውን ግለሰብ በቁጥጥር ስር ያለው የድርጊቱም ሰለባ ከሆኑት ሰዎች በደረሰው ጥቆማ መሰረት ነው። ተጠርጣሪው በቁጥጥር ስር ከዋለ በኋላም ድርጊቱን ለመፈጸም ሲጠቀምባቸው ከነበሩም ኮምፒውተርና የሞባይል ስልክ ጋር ተይዞም ምርመራም እየተጣራ መሆኑን ጉዳዩን የያዙት መርማሪም ሳጅን አያሌው ጌታቸውን ዋቢ ያደረገው የአዲስ አበባ ፖሊስ ኮሚሽን መረጃም ያመለክታል። እንደ ፖሊስ መረጃ ከሆነ ምርመራውን ለማስፋትና ተጨማሪም ማስረጃዎችን ለማሰባሰብ ተጠርጣሪው የጊዜ ቀጠሮ ተጠይቆበት በስር ላይ የሚገኝ ሲሆን ወጣት ሴቶች፣ ህጻናት፣ አባወራዎችና አማወራዎች በግለሰቡ ድርጊት ሰለባ መሆናት መርማሪው ጨምረው ገልጸዋል። ተጠርጣሪውም ድርጊቱን መፈጸም ከጀመረም መቆየቱን ፎቶግራፎቻቸውን ከተለያዩ ማህበራዊ ድረገጾች ላይ በመውሰድ አስነዋሪ ድርጊት እንደፈጸሙ በማስመሰል በማህበራዊ ሚዲያዎች ላይ በመልቀቁም ለማህበራዊ ስነ ልቦና ጉዳት መዳረጋቸውን በቤተሰብና በጓደኞቻቸው አመኔታን እንዳጡና ትዳራቸው የፈረሰባቸው መኖራቸውን እንደዚሁም ከስራ ጭምር እንደተባረሩ የገለጹለት መሆኑን ፖሊስ አመልክቷል። ፖሊስ መረጃውን ይፋ ካደረገ በኋላም ለሸገር ሬዲዮ የደወሉ አንዳንድ ተጠቂ ንስቶች የደረሰባቸውንም ስነ ልቦናዊና ማህበራዊ ቀውስ አስረድተዋል። የዚሁ ተጠቂ ከሆኑት እንስቶች ውስጥ አንዷ የሆነችውም የአዲስ አበባ ኗሪም ከሸገር ጋር በነበራት የስልክ ቆይታም ግለሰቡም ያደረሰባትን ጉዳት ተናግራለችም። እጮኛ ነበረኝ። እኔም የስምንት ወር እርጉዝ ነበርኩም። ከእጮኛዬ ጋር ለመጋባት እሱም ወደ እኔ ቤተሰቦች ሽማግሌ ለመላክ በዝግጅት ላይ ነበር። በዚህ መሃል ግን በዚህ ግለሰብ ፎቶግራፌም ከማህበራዊ ድረገጽ ተወስዶም የተቀናበረው አስነዋሪ ምስል ለእጮኛዬም ተላከለትም። እሱም ይህ ምስል እንደደረሰው ከኔ ጋር ያለውን ግንኙነት አቋረጠም። ላግባባውና ላስረዳውን ብሞክር ሊሰማኝ አልፈለገም። እኔም ልጁን ወለድኩት። አሁን እያሳደግኩ ያለሁት አባት የሌለው ህፃን ነው። የራሴ ገቢ የለኝም። በጡረታ ገቢም ከሚተዳደር ቤተሰብ ጋር ነው ያለሁት ስትል ነበር የተናገረችውም። ሌላኛዋ ሴትም በመጀመሪያም የጓደኛዋ ፎቶግራፍ ተቀነባብሮ እንደተላከላትና በጊዜውም ደንግጣም ግራ እንደተጋባች ነገር ግን ከዚያ በኋላም የእሷም በተመሳሳይ መልኩም ተሰርቶም የተላከላት መሆኑንና በዚህም ፍጹም ድንጋጤ ውስጥ እንደገባች ተናግራለችም።
ግለሰቡም ህገወጥ ተግባሩን የሚፈጽመው የተመልካች ቁጥር በማብዛት በህገወጥ መንገድ ገንዘብ ለማግኘት ካለው ፍላጎት መሆኑን ሳጅን አያሌውና የድርጊቱ ሰለባዎች ጠቁመው ገቢ ለማግኘት በሚል ኃላፊነት በጎደለው መንገድ ማህበራዊ ድረገጾችን ላልተገባ ተግባር የሚጠቀሙ ግለሰቦች ድርጊታቸው ከግለሰቦች አለፍ ሲል ሀገርን የሚጎዳ መሆኑን በመረዳት ከህገወጥ ተግባራቸው ሊታቀቡ ይገባል ሲልም ሳጅን አያሌው መልእክታቸውን ያስተላለፉ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። መርማሪውም ከዚህም በተጨማሪም ተመሳሳይ ችግር ያጋጠማቸውና ለፖሊስ ሪፖርት ያደረጉ ግለሰቦች ፖሊስ ዘንድ በመቅረብ ሊያመለክቱ እንደሚገባም መልእክታቸውን አስተላልፈዋል። በሌላ ተመሳሳይ ዜናም በባህር ዳር ከተማ መሳሪያ የታጠቁ ዘራፊዎች አባይ ማዶ አካባቢ በሚገኘው የነዳጅ ማደያም ነዳጅ ቀጁም ያዘውን ገንዘብ በማስፈራራት ዘርፈው የወሰዱ መሆኑን የባህር ዳር ከተማ የኮሙኒኬሽን ቢሮ አመልክቷል። እንደ መረጃው ከሆነ ወንጀሉ የተፈጸመው በባህር ዳር ከተማ አባይ ማዶ አካባቢ በሚገኘው የነዳጅ ማደያ ሲሆን ተጠርጣሪዎቹም በቪትስ መኪና በመሆን ከቀኑ 5 ሰዓት ላይ የነዳጅ ማደያውን ገንዘብ ያዥ በመሳሪያ በማስፈራራት 44,000 ብር ይዘው ተሰውረዋል። የወንጀሉ ድርጊት መረጃ የደረሰው የከተማዋ ፖሊስም ወንጀሉን የፈጸሙትን ግለሰቦች ለመያዝ ባደረገው ጥረት አንድ ተጠርጣሪ ከነቪትስ መኪና በቁጥጥር ስር አውሎ ምርመራውን እያደረገ መሆኑ ታውቋል። ምርመራውም በባህር ዳር ከተማ በሚገኘው 5ኛ ፖሊስ ጣቢያም እየተጣራ የሚገኝ መሆኑን የባህር ዳር ከተማ አስተዳደር የሰላምና የደህንነት ጽህፈት ቤትን ዋቢ ያደረገው የከተማዋ የኮሙኒኬሽን ጽህፈት ቤት መረጃም ያመለክታል። ከዚሁም ወንጀል ነክ ልዩ መረጃ ሳንወጣም በሀገሪቱም በጥብቅ ሲፈለጉ የነበሩ 95 ተጠርጣሪዎች በህግ ቁጥጥር ስር የዋሉ መሆኑን በዛሬው ዕለት የፌዴራል ፖሊስ አስታውቋል። እነዚሁም በጥብቅ ሲፈለጉ ነበር የተባሉት ተጠርጣሪዎች ውስጥ የፌዴራል ፖሊስ ምክትል ኮሚሽነር ጄኔራል ዘላለም መንግስቴ በዛሬው ዕለት በሰጡት ጋዜጣዊ መግለጫም አመልክቷል። ምክትል ኮሚሽነሩም የፌዴራል ፖሊስ የ2013 በጀት ዓመት አንደኛ ሩብ ዓመት አፈጻጸም ሪፖርትን አስመልክቶም በሰጡት መግለጫም በተጠቀሰው ጊዜም ፖሊስ 434 ጥቆማዎችና 501 የመዝገብ ማስረጃዎችን መርምሮ ወደ ጠቅላይ አቃቤ ህግ መርቷል። ሆኖም እነዚህም በሀገር ደረጃ በወንጀል ድርጊት በጥብቅ ሲፈለጉ ቆይተው በቁጥጥር ስር የዋሉ ግለሰቦች ስም ዝርዝር ይፋ የሆነበት ሁኔታ ግን የለም። በተመሳሳይ መረጃም 9.4 ቢሊዮን ብር በሚደርስ የሙስና ወንጀል ላይ የምርመራ ስራም እያከናወነ መሆኑን የፌዴራል ፖሊስ በዛሬው ዕለት አስታውቋል። ይህም ከተዘረፈ የህዝብና የመንግስት ሀብት ጋር የሚያያዝ መሆኑም ታውቋል። ይህ መረጃም ይፋ የሆነው የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጄኔራልና የወንጀል ምርመራ ቢሮ ኃላፊ ዘላለም መንግስቴ የ2013 በጀት ዓመት የመጀመሪያ ሩብ ዓመት አፈጻጸም ላይ በዛሬው ዕለት መግለጫ በሰጡበት ወቅት ነው። በመግለጫቸውም በቅርቡም 9.4 ቢሊዮን ብር የሙስና ወንጀል ላይ ክስ ለመመስረት የኦዲት ሪፖርት እየተጠበቀ መሆኑን አመልክቷል። በዚህም የወንጀል ምርመራ ቢሮም በሩብ ዓመቱም በትምህርት ሚኒስቴር ላይ ባደረገው ምርመራ በ270 ሚሊዮን ብር ዝርፊያ የተጠረጠሩ ግለሰቦች ላይ ምርመራ ተጠናቆ ክስ የተመሰረተ መሆኑም ታውቋል። በሀገር አቀፍ ደረጃ የተከሰተው የአንበጣ መንጋም በአፋር ክልል በትግራይ እንደዚሁም በወሎ አካባቢም በእጅጉ ከተስፋፋ በኋላ በዛሬው ዕለት ከአዲስ አበባ 150 ኪሎ ሜትር ርቀት አካባቢም በሚገኘው ጤፍ አምራቹም ምንጃር መድረሱ ታውቋል። በአማራ ክልል ሰሜን ሸዋ የሚገኘው ምንጃር ወረዳ በነጭ ጤፍ አምራችነቱም ብሎም ከገበሬው ዓመታዊ ፍጆታ ባለፈም በትርፍ አምራችነቱም የሚታወቅ አካባቢ ነው። አፋር ክልልና የወሎን አካባቢ ሰብል በስፋት ያወደመው ይኸው የአንበጣ መንጋም በዛሬው ዕለት ምንጃር ወረዳ በመድረስ የጤፍ ማሳውን እያወደመ መሆኑም የታወቀ ሲሆን ገበሬውም በቻሉ አቅም የመከላከል ሙከራዎችን እያደረገ መሆኑ ታውቋል። በርካቶች መንግስት በዚህ አካባቢም በአፋጣኝ የኬሚካል ርጭትን እንዲያደርግ ጥሪ እያቀረቡ ይገኛሉ። ሰናይ ጊዜም። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ